بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. يتكبراتشو واندموشي ناهتوشي زاري كاولت كان مطفات بوهلا بكبيا لهم بتلايو سراوش تنش بيزي هونينو مطات الچالكو. anyways مجعرشا ينبرو ويتاتشن ونقرر ينبرو با فيداك لاي بكتتا استلال لفالو بيه انداغات عمي يا بلال تيوب لاي نبار ينباركوت هلوم خيرن ان شاء الله هلا چنم ازا مزيم سلالن ياو اندان دي زيلا اندان دي زيلا مادرقي ان شاء الله چقر اي نورو مكناتوم فيديون داونلود ادرقي ودزام سلام استلال لفو ان شاء الله هلا چونغا يدرسا لما نيوم زاري يماس تاوسا چو يا باللفو يجمرنا وندال لهونو ان شاء الله يا من كتلو يهونال አንድ ሰው በፊትና ወቅት ወይም እንደዚህ አይነት ኮንፍሊክት አለ መግባባቶች በሚፈጠሩበት ወቅት በምንም ይሁን በምን ያ ፊትና ተብሎ ይጣራል። ምክንያቱም በመሐከል ሰው መጎዳት ሰው መሰደድ ሰው መቁሰልና መገደል ድረስ እንደዚሁ መደፈር የመሳሰሉት ሁሉ የተከሰተበት ሲሆን ያ ይሄ ፊትና አንድ ሙስሊም እንደዚህ አይነት ነገሮች ሲያጋጥሙ በምን መልኩ ነው ሊወጣ የሚገባው ምን አይነት እርምጃ ነው ሊወስድ የሚገባው ምን አይነት አቋም ነው ሊኖረው የሚገባው ሚለው ላይ የተለያዩ ነጥቦችን አልহামዱሊላህ ባለፈው ተዋውሰናል ለዛሬ ኹጥባ የነበረው ጁሙአ ኹጥባ ላይ በሰላም ፋውንዴሽን እንዳጋጣሚ ኹጥባውን ላይቭ ማስተላለፍ ከጀመርን በኋላ በጣም ረጅሙ ፓርት የወሰደው የእንግሊዝኛው ፓርት ስለነበረና ሌላ በቴክኒክ ስተት እንዲሰረዝ ተደርጓል ስለዚህ ለእናንተ ኢንሻአላህ ትንሽ ነገሩን በማብራራት የበለጠ በደንብ ኢንሻአላህ ሰፋ አድርጌ የተወሰነች ሐሳብ ላንሸራሽር እወዳለሁ በነገሮች ላይ ወይም አሁን በተለይ በኢትዮጵያችን በተከሰተው ጉዳይ ላይ እንደ ዘርን አማክሎ ይሁን ወይም ደግሞ በቀልን አማክሎ ወይም ደግሞ ሌላም ነገሮችን አስተካክሎ የሚመጣ የሆነ የእርስ በርስ አለመግባባትና በዛም ላይ ተንተርሶ ሰዎች ጉዳት ላይ መውደቃቸው ያ የጉዳቱ አይነት ምንም ይሁን ምን በእስላም እንደ እሳቤ ልንወስደው የሚገባው ሰዎች ይሄንን በሚያደርጉበት ወቅት በደል የሚባል ነገር ፈጽመው አልፈጸሙም ወይ የሚለው ነው ሊታይ የሚገባው በደል እና በደል የሚለው በአማርኛው ወደ አማርኛው ስለ ወደ እንግሊዝ ወደ አረብኛው ስለለውጠው ዙልም የሚለው ነው በአረብኛ ዙልም ነው ዙልም ማለት ሩቱ ወይም ዙልም የሚለው ቃል ከአረብኛ የተወሰደው በደል የሚለውን ቃል የሰጠው በውስጡ አንድ ቃል አለ ዙልም የሚለው ዛለመ የሚለው የአረብኛ ሩት ነው እና ዛለማ የሚለው ውስጥ የሚካተተው ከሆነው ነገር አንዱ ዛላም የሚለው ነው ዛላም ማለት ጨለማ ማለት ስለዚህ በዙልም ውስጥ ወይም በበደል ውስጥ ጨለምተኝነት አለ ማለት ጨለማነት አለ ብርሃን የሌለው ወይም ደግሞ ያ ብርሃን ደግሞ የምንለው ነገር በእስላም ከጨለማ ጨለማ ተቃራኒ ያለው ብርሃን የሚለው ወይም ብዙ ጊዜ ሰዎች ጨለማ ውስጥ በሚሆኑበት ወቅት ያንን ጨለማ በሚንቀሳቀሱበት ወቅት ከተለያዩ ነገሮች ጋር ከመላተም ራሳቸውን አደጋ ላይ ከመጣል የሚታደጉበት የሆነው አካሄድ እዛ ጨለማው ላይ ብርሃን ማስገኘት ያን ብርሃን በመብራት መልኩ በባትሪ መልኩ በሻማ መልኩ በሆነው መልኩ አስገኝተው ያንን ጨለማ በሰላም ምንም አይነት ጉዳት ሳይደርስባቸው ሊያልፉት ይፈልጋሉ ልክ እንደዛው ጨለምተኝነት ማለት በደል ነው ይሄንን ጨለምተኝነትን ለመላቀቅ ወይም ደግሞ ከዚህ ጨለምተኝነት ለመውጣት የግድ ብርሃን ያስፈልጋል ያ ብርሃን ቁርአን ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ በግልጽ ኑሩን ይለዋል ቁርአኑን ራሱ ሁደን ወኑራን ይለዋል ሌላ ቦታ ላይ መሪያና ኑር አርጎታል ኢላ አላህ Subhanahu Wa Ta'ala ለምሳሌ በቁርአን ላይ አላህ Subhanahu Wa Ta'ala وجعل الشمس ضياءا والقمر نورا ኢላ ምን ማለት ነው ፀሐይን በጣም
ብርሃናማ አድርጓት ያ ብርሃኗ ግን በጣም ኤክሰስ ነው፣ በጣም ከምንፈልገው በላይ ነው። ለዚህ ነው ለምሳሌ ይሄ መነጽር እኔ በጣም ብርሃኑ ኃይለኛ ከመሆኑ የተነሳ ኢቭን ለመከላከል መነጽሬ በራሱ እንትኑን አይቶ የብርሃኑን ልክ አይቶ ጠቁሮልኛል እና አይኔ ጉዳት እንዳይደርስበት ብርሃኑን እስከ መከላከል ደረጃ ደርሻለሁ። ነገር ግን በተቃራኒው ግን ጨረቃን በምንወስድበት ወቅት ግን ጨረቃ ማለት ጨለማ ውስጥ ናት። ስለዚህ ጨለማ ላይ ያለን ብርሃንን አላህ ምን ብሎ ይጠራዋል? ኑር ብሎ ይጠራዋል። ኑር እና ኑር የሚለው አገላለጽ በቁርአኑ ብርሃን የሚለው ማለት ነው። በአማርኛው እኔ ምን አይነት ቃል እንደማገኝለት አላቅም በአማርኛው። ለማንኛውም ጨለማ ውስጥ ለመመሪያ የሚሆን ወይም ደግሞ ለመሄጃ እንዲሆነን ማለት ነው። ለምሳሌ ጨረቃ ባይኖር የጨለማው ምንነት በጣም ከልክ ያልፍና ምንም መንቀሳቀስ አንችልም። እርስ በርስ መታየት አንችልም። መንገዱን ማየት አንችልም። ወዴት አቅጣጫ እንደምንሄድ አናውቅም። ስለዚህ አላህ ሱብሓነሁ ወተዓላ ይህንን ጨረቃና እንደዚሁም ደግሞ ኮከቦቹን አላህ ሱብሓነሁ ወተዓላ ለሰው ልጆች በጨለማ ላይ ብርሃን እንዲሆንላቸውና መንገዳቸውን እንዲያውቁበት እንዲመሩበት አድርጓል። ልክ እንደዛው የሰው ልጆች ቁርአንን ማይከተሉ ከሆነ እና የአላህ ሱብሓነሁ ወተዓላ መመሪያ ምድር ላይ ከሌላቸው ጨለምተኞች ናቸው፣ ጨለማ ውስጥ ናቸው። ስለዚህ ነው ጨለማ የሚለው ቃል ዙልም የሚለው በደል የሚለው ጨለምተኝነት የሚለው ብርሃን የሌለውና ከአላህ ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ጋይዳንስ ያልወሰደ መመሪያ ያልወሰደ ማለት ነው። እና ይህን መመሪያ የሌለውን አካሄድ ነው ጨለምተኝነት የምንለው በእስልምናችን ነው። ዙልም ነው፣ አንጀስት ነው፣ ፍትህ የለውም፣ ፍትሃዊ አይደለም አካሄዱ፣ በደል አለበት። እንደውም በአማርኛው በደል የሚለው ቃል ለውጥ ማለት ነው። በአረብኛ ለውጥ ማለት ከመልካም ከሆነው ነገር ወደ መጥፎ የሆነ መለወጥ። አላህ ሱብሓነሁ ወተዓላ ይህንን ቃል ከፍትህ ጋር አያይዞ ተናግሮታል። ስለዚህ እኔ አማርኛውና አረብኛው ራሱ ግንኙነት ያለው ይመስለኛል። ምክንያቱም አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? በሸይጣንና በአላህ ሱብሓነሁ ወተዓላ ፍቅር መሃል፣ በሰይጣን መሪነትና በአላህና በቁርአን መመሪያነት መካከል አላህ ሱብሓነሁ ወተዓላ ያለውን ልዩነት ከተናገረ በኋላ ምን ይላል? አፈተተኺዙነሁ ወዙርየተሁ አውልያ፣ ሸይጣንን እና የእሱን ዝርያዎች በአላህ ሱብሓነሁ ወተዓላ ምትክ ወዳጅ አርጋችሁ እነርሱን ለመከተል ትሄዳላችሁ ወይ ካለ በኋላ ቢእሰ ሊዛሊሚነ በደላ። ምን ማለት ነው? ለበዳዮች ወይም ደግሞ ለአጥፊዎች ምንኛ የተሳሳተ የሆነ ለውጥ አመጡ ይላል። ልዋጭ አረጉ ማለት ነው። በደል የሚለው ከልዋጭ ጋር ይያያዛል። ግን እዚህ ላይ ግን የተለወጠው ልዋጩ ምንድን ነው? መልካም ነገርን በመጥፎ መለወጥ ማለት ነው። እኛ ሁላችንም እንደምናውቀው አላህ ሱብሓነሁ ወተዓላ ለምሳሌ በቅርቡ ከመጣልን ከሆነው መልካም የሆነ የአስተዳደር ስርዓት የዶክተር አብይና አብሯቸው በመልካም የሚያግዟቸው የሆኑ አባላቶች ወይም አካሎች ናቸው። ይህ ለአንድ ሀገር ትልቅ እሴት ነው፣ ትልቅ የሆነ ለውጥ ነው። በሀገራችን ላይ አይተነው የማናቀውን መተንፈስን አግኝተናል። ሰዎች ከእስር ቤት ወጥተዋል። ሰዎች ከተለያየ ከጎናቸው ካሉ አገሮች ጋር የመግባባት ሂደቶች ላይ እየደረሱ ነው። ሌሎችም መልካም ጥሩ ነገር እያየን ነው። ተቃዋሚ የነበሩ ሰዎችን በጠረጴዛ ዙሪያ መታችሁ መወያየት ትችላላችሁ ተብለው ተከብረው በአሸናፊነት መልክ ቅድም ባለፈው ጊዜ እየተጠቀሰ እንደሆነ ሁሉ ተሰባስበን ሁላችንም እንደው የሆነ ስሜት ደስ የሚል ስሜት ይሰማናል። ዑለማዎቻችን ከነበሩበት የመሰደድ የብዙ ጊዜ መሰደድ ወደ አገር እየተመለሱ ነው። ሌላም ትልልቅ ኸይራቶች አሉ። የሀገራችን ወላሂ ናፍቆት ለምሳሌ እኔ ውጭን ያለሁት ከስድስት ዓመት ጀምሮ ወይም ሰባት ዓመት ሊሞላኝ ነው። ስለዚህ በዚህ ጊዜ ከነበረኝ የናፍቆት ጊዜዎች በጣም ትልቁን ቦታ የወሰደው ይህ አሁን ካለው ለውጥ በኋላ ያለው የናፍቆት ፓርት ነው። ለሀገር ያለን ናፍቆት ከልክ በላይ ጨምሯል። ግን ይህንን የመሰለ ጥሩ ነገር ይህንን የመሰለ ጥሩ ኢንቫይሮንመንት
ሊያፈርሱ የሚችሉ ወይም ሊያበላሹ የሚችሉ ነገሮች አሁን ላይ እየተከሰቱ ነው። ወይም ይህ ለውጥ ከመጣ አንስቶ በጅጅጋና አካባቢው ላይ በኦሮሞ ወንድሞቻችን በሶማሌ ወንድሞቻችን የጀመረው ትልቅ የሆነ በደልና በጣም ዛሬ ከሰማሁትና በጣም ካስደነገጠኝ በኢትዮጵያ ያለው ሰዎች የመፈናቀል ሂደት በአሁኑ ሰዓት ባለው የካታጎሪ የመፈናቀል በአለም ላይ መፈናቀል ሁኔታ ትልቁን ቁጥር ኢትዮጵያ እየያዘች እንደሆነ እየተነገረ ነው። ይህ ዛሬ በወጣ የዩናይትድ ኔሽን ወይም የዓለም አቀፉ የሪፖርት ዘገባ ውስጥ እየገባን ያለ ነው ማለት ነው። በጣም ትልቅ የሆነና በጣም አሰቃቂ በጣም ከባድ የሆነ ሂደት ነው። ስለዚህ ይህ ሁኔታ የተፈጠረበትን ነገሮች በምናይበት ወቅት ሊሆን የሚችለው በሁለት ነገር ነው። አንደኛው በደለኞች አሉ ማለት ነው። ዛሊሞች ወይም ደግሞ ጨለምተኞችና ሰዎችን ከፍትህ በራቀ መልኩ በደል እያደረሱ ያሉ ሰዎች አሉ ማለት ነው። ሁለተኛው ደግሞ በደለኞች ባሉበት ሁኔታ ደግሞ በደለኞችን የሚያስቆም የሆነ የፍትህ አካል የለም ማለት ነው። ሁለቱ በሌለበት ጊዜ ሰዎች የዚህ አይነቱ ከግድያ ጀምሮ እስከ መናናቅ፣ በዚህ መሃል ደግሞ ያሉ ሌሎችም መቁሰል፣ መደፈር፣ መጎዳት፣ መሞት እንደዚሁም ደግሞ ከአገር መውጣት የመሳሰሉት ሁሉ አብረው እዛ ውስጥ ይካተታሉ ማለት ነው። ስለዚህ እንደ ሙስሊም እንደዚሁም እንደ ማንኛውም መልካም ሰው ከቁርአንና ከሐዲስ ከተማርነው ስለ እንዲህ አይነት ችግሮች በሚፈጠሩበት ወቅት በምን አይነት መልኩ ልንቋቋም ይገባል፣ በምን አይነት መልኩ ስታንዳችን ወይም አቋማችን ልናደርግ ይገባል ከሚሉት ውይይቶች መካከል ልናነሳቸው የሚገቡ ኢሹዎች አንደኛው በደለኝነትን ማቆም አለብን። በደለኛ ሲባል ሁለት አይነት ነው። አንደኛው በደለኛ ቅድም በጠቀስኩት ሁኔታ የሰውን ሀቅ ወይም የሰውን መብት የማያከብር ማለት ነው። የሰውን መብት ሄዶ የሚነካ ማለት ነው። የእሱ ያልሆነን ነገር ሊወስድ የሚፈልግ ከምን ጀምሮ ነው? ከመናቅ ጀምሮ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ በሱረቱ ሉቅማን ልጁን ሲመክረው ብሎ ካስታወሰን ነገር እንዲሁም አላህ ሱብሓነሁ ወተዓላ የተለያዩ የቁርአን አያቶች ላይ ሐራም ካረገብንና በጣም ትልቁ ነገር ኩራት ነው። ኩራት ማለት በራስ መኮፈስ ማለት ነው። በራስ ባለ ነገር ያውም አላህ በሰጠን ነገር ማለት ነው። በራሳችን ሰርተን ተግተን ለፍተን ባገኘነው ነገር እንኳን አይደለም። ብዙ ጊዜ ሰዎች በአሁኑ ሰዓት በጣም እየተንጠባረሩ እየኮሩና ጉራ ውስጥ እየገቡ ያሉት እራሳቸው ባላመጡት ነገር ነው። ለምሳሌ ከዛ ውስጥ አንዱ መልክ ነው። አንድ ሰው በራሱ መልክ የሚኮራ ከሆነ በጣም ነው የሚገርመው። መጀመሪያ መልኩን እሱ ራሱ አይደለም ያመጣው፣ ከእናቱ ሆድ ውስጥ ሲወጣ አላህ ሱብሓነሁ ወተዓላ ሆድ ውስጥ هو الذي صوركم واحسن صوركم እንዳለው الذي احسن كل شيء خلقه وبدا خلق الانسان من طين የሰውን ልጅ ከጭቃ ጀምሮ ከዛም ሆድ ውስጥ በፈሳሽ መልኩ በሚሰራው ወቅት የሰውን ልጅ መልኩን ወይም ቅርጹን አሳምሮ ነው የፈጠረው ብሎ አላህ Subhanahu Wa Ta'ala እንዳለው ለሰው ልጅ የየራሱ የሆነ መልክን አላህ Subhanahu Wa Ta'ala ነው የሰጠው። ስለዚህ ራሳችን ባልሰራ ነው ነገር በራሱ ባልሆነ ነገር የሚኮራ ሰውን ማለት ነው። በእኛ በኢስላም እይታ ስናየው ቁርአን ላይ አላህ Subhanahu Wa Ta'ala በነገረን መልኩ ማለት ነው። ለዚህ ነው አለሁም አርጁሉን የምሹነ ቢሃ ይሄ የሚሄዱበት እግር እነሱ ናቸው የፈጠሩት ወይም እነርሱ ናቸው የሰሩት ወይም ይሄ የሰሩላቸው ለጣዖቶቻቸውም የሰሩላቸው እግር የነሱ ነው ይላል አላህ Subhanahu Wa Ta'ala። እንደዚሁም እኛም ራሳችን ይሄ የምንሄድበት እግር የኛ ነው፣ ግልጽ ነው። እንደዚሁም አይናችን፣ ጆሮአችን፣ እጃችን የኛ ነው ወይ? የአላህ Subhanahu Wa Ta'ala ነው። ከዚህም ባሻገር ዘር አንዳንዱ እየኮራ ያለውና ሌሎችን በንቀት አይን እያየ ያለው በዘር ምክንያት እሱ የተሻለ ዘር እንዳለው አድርጎ ያስባል። አማራ ስለሆነ ሌላው ዘር ከሱ የተሻለ እንዳልሆነና ብሎም ያነሰ
ስታተስ ላይ እንዳሉ ያስባል። ይሄ ውድቀት ነው። ምክንያቱም አንድ ሰው አንድ አካባቢ ላይ መወለዱ ያ አላህ Subhanahu Wa Ta'ala ያደረገው ነገር እንጂ ማንም ሰው ማመልከቻ ጽፎ ወይም የሆነች ኢፈርት አድርጎ እናቱ ከዚህ አገር ወይም ከዚህ አካባቢ ወይም አባቱ ከዚህ አገር ወይም ከዚህ አካባቢ እንዲሆኑ ምንም ያደረገው አስተዋጽኦ የለም። ማንም ሰው ለማንም ሰው እንኳን ሌላው ቀርቶ አባትና እናት እንኳን ልጁ የት እንደሚወለድ አስተዋጽኦ ያደረጉት ነገር አይኖርም። ምክንያቱም አንዳንዴ ስንት ሰዎች ናቸው እዚህ ቦታ እንወልዳለን ብለው አስበው ሌላ ቦታ የተወለዱ፣ መንገድ ላይ የተወለደ አለ፣ ሆስፒታል የተወለደ አለ፣ ቤት ውስጥ የተወለደ አለ፣ ማድ ቤት ውስጥ የተወለደ አለ፣ ምናልባትም ያኒ በፍጹም ያልጠበቁበት ቦታ የተወለዱ አሉ። እነዚህ በሙሉ ከምጡ መጣ ልጁ ይወጣል። አላህ Subhanahu Wa Ta'ala ነው የሚወስነው ልጁ የት እንደሚወለድ። ከዚህም ባሻገር ደግሞ የት እንደሚሞት የት እንደሚኖር የሚወስነው አላህ Subhanahu Wa Ta'ala ነው። ይሄ ሁሉ የአላህ Subhanahu Wa Ta'ala ፍቃድ፣ የአላህ Subhanahu Wa Ta'ala ችሮታ፣ የአላህ Subhanahu Wa Ta'ala እጅ አለበት ሁሉም ላይ። ማናችንም ሁሉን የምንፈልገውን ነገር ማድረግ አንችልም። ሁላችንም በነገራችን ላይ ስንቱ ነው ለምሳሌ የሆነ አገር መኖር የሚፈልግ፣ ስንቱ ነው ከአካባቢው ላይ ተለይቶ ሌላ አካባቢ ላይ መኖር የሚፈልግ ግን አልቻለም። ምክንያቱም አላህ Subhanahu Wa Ta'ala ነው ሁሉን ነገር የሚያደርገው። ስለዚህ ራሳችን ባል ፈጠርነውና የኛ እጅ በሌለበት ነገር ኩራት ውስጥ ገብተን ሌሎችን መናቅ የምንጀምርበት ጊዜ ያ ነው ጨለምተኝነት። ይሄ የመጀመሪያው ጨለምተኝነት የሚጀምረው ይሄ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን ቢሐስቢ ምሪኢ ሚነ ሸሪ አን ይህቂራ አኻሁ አልሙስሊም፣ ለአንድ ሙስሊም ሰው ወይም ለአንድ ግለሰብ በቂው ነው። ቢሐስቢ ምሪኢ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ማንም ሰው ቢሆን ቢሐስቢ ምሪኢ ሚነ ሸሪ፣ ለአንድ ሰው ሸረኛ ለመባልና አላህ ፊት የውም አልቂያማ ቀርቦ ለመቀጣት በቂው ነው። አን ይህቂራ አኻሁ አልሙስሊም፣ አንድን ሙስሊም ወንድሙን አንድን ሰውን ማሳነሱ በቃ ከኔ ያነሰ ነው ብሎ ማሰቡ ይሄ በቂው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከዚህ ጀምረን ከዚህ ችኛዋ ስሜት ማለት ነው እቺ የውስጥ ናት። አን ይህቂራ ማለት አንዳንዴ በአፋችን ሁሉ ላንናገረው እንችላለን። ይሄ ሰው ምንድን ነው ብለን ምን ንቀት አይነት ንቀት የውስጥ ንቀት በቂው ነው። ግልጽ ነው። ስለዚህ በዚህ አይነት መልኩ በዘር ጋር የተያዘ ከዛ በኋላ እንደውም ከዛም አልፎ አንዳንዴ በባንዲራ በጣም ነው የሚገርመው። የሆነ ቀለም ያለው ባንዲራ የኔ የተሻለ ነው ብሎ ማሰብ እና በዛም የተነሳ ከዛ የወጣ ሰው ወይም ይሄን ያላረገ ሰው ወይም የዚህ አካባቢ ያልሆነ ሰው ጥቃት መድረስ አለበት ወይም ሊጎዳ ይገባል ብሎ ማሰብና ከትንሹ ቅድም ካልኩት ከንቀት የሚነሳው የሆነውና እስከ መግደል በመግደል መሃል ባለውም ሰዎችን ማጥቃት፣ ንብረታቸውን ማውደም፣ የጸሎት ቦታቸውን ማፍረስ እንደ ቤተክርስቲያናት ያፈረሱ ወንድሞች እህቶች፣ እንዲሁም ደግሞ ሌላም በተለያየ አጋጣሚ አሁን እንደምናየው በተለያየ አካባቢ ላይ ሰዎች የሌላው ቀርቶ የጸሎት ቦታቸውን ማግኘት የለባቸውም ከሚለው ራሱ በአክሱም አካባቢ ከሚገኘው ሳቤም ሁሉም እነዚህ በሙሉ በደል የሚለው ውስጥ ይካተታሉ። በአረብኛው ዙልም ወይም ጨለምተኝነት በደል ፍትህን መጣስ ከሚለው ውስጥ የሚካተቱ ናቸው እነዚህ ነገሮች በሙሉ ማለት ነው። አላህ Subhanahu Wa Ta'ala ከዛ አይነቱ ጨለምተኝነት ያውጣንና ማለት ነው። ስለዚህ አላህ ቁርአን ላይ ሚነግረን ያ አዩሃ الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين، እናንተ በአላህ ያመናችሁ ሰዎች ሆይ በራሳችሁም ላይ ቢሆን በወላጆቻችሁም ላይ ቢሆን እንዲሁም ቅርብ ወዳጆቻችሁና ዘመዶቻችሁም ላይ ቢሆን እንዲሁም ان يكن غنيا او فقيرا فالله اولى بهما، ሀብታምም ቢሆን ደሃም ቢሆን አላህ ነው Subhanahu Wa Ta'ala በሱ ላይ የበላይነት ያለው እንጂ ደሃው ሀብታሙን በምቀኝነት የተነሳ እሱን ለመበደል አይነሳም።
ሀብታሙም ደሃውን አሳንሶ እሱን ለመበደል ሊነሳ አይገባም። ኩኑ ቀዋሚነ ቢልቅስት፣ ሁልጊዜ በፍትሃዊነት ቀጥ በሉ ነው የሚለው አላህ ሱብሓነሁ ወተዓላ። ወለው ዓላ አንፉሲኩም፣ በራሳችሁም ላይ ቢሆን ነው የሚለው። ስለዚህ ይህንን የአላህን ሱብሓነሁ ወተዓላ ምልከታ፣ ይህንን የአላህ ሱብሓነሁ ወተዓላን ትእዛዝ፣ ይህንን የአላህ ሱብሓነሁ ወተዓላ ምርጫ እሺ ብለን ተቀብለን የግድ ሁልጊዜ እርስ በርሳችን ልንከባበርና ከጨለምተኝነት ዓለም ልንወጣ ይገባል። ስለዚህም በዚህ የተነሳ ማንም ሰው ማንንም ሊያጠቃ ሊበድል አይችልም። ይሄ አንደኛው ፓርት ነው። ሁለተኛው አንድ ሰው ቢበደል የሆነ አደጋ ሊደርስበት ፊት ለፊት ቢያጋርጥበት ምንድን ነው ሊወስደው የሚገባው እርምጃ? እንደ አንድ አሁንም ሙስሊም እንደ አንድ ጥሩ ዜጋ ጥሩ ህብረተሰብ ምንድን ነው ማድረግ ያለበት? ሁልጊዜ አላህ በቁርአኑ ላይ የሚጠቁመን ኢድፋዕ ቢለቲ አሕሰን፣ መልካም በሆነ ነገር መጥፎን ነገር መልስ ነው የሚለን። ስለዚህ ያ ጥቃት ወይ ጉዳት ወይ ምናምን የማይደርስበት የሆነ ማንኛውም ትንሽ የሚባለውን የሆነ አቋም ነው መውሰድ ያለብን፣ መሸሽ ከሚለው ጀምሮ ማለት ነው። ለዚህ ነው በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እስከ መሰደድ ምናምን ምናምን አላህ ሱብሓነሁ ወተዓላ ያዘዛቸው ነገሮችን መጀመሪያ ችላ በማለት በመሸሽ በመራቅ ይቅርታ በመጠየቅ እዚህ ውስጥ የለሁበትም በማለት ነው መጀመሪያ ልናስወግደው የሚገባው። ምናልባት ያ አካል የተረዳን አረዳድ መጥፎ ሆኖ ገንፍሎ ተቆጥቶ መጥቶ ሊሆን ይችላል። በማስረዳት እኔ ላንተ ክፉ አይደለሁም በማለት በመሳሰሉት በተለያዩ ሁኔታዎች ነው መጀመሪያ ክፋትን ለማስቆም መጣር ያለብን። በእስልምና የሚለን ይሄንን ነው፣ ኢድፋዕ ቢለቲ ሂየ አሕሰን፣ መልካም በሆነ ነገር መጥፎን ነገር መልስ ነው የሚለን አላህ። በውሃ ነው እሳትን እንድናጠፋ የሚያዘን አላህ፣ ውሃ የምንጠጣው የምንወደው ነገር ማለት ነው። ስለዚህ በመልካም ነገር ገፍትር ነው የሚለን አላህ፣ በመልካም ነገር መጥፎን ነገር ገፍትር ነው የሚለን። ነገሮች ደግሞ ከዛ በላይ ሆነውብን ይሄን ሁሉ አልፈው ተጻረው ከአቅማችን በላይ በሆነ መልኩ ደግሞ ግፎች ሲመጡብን ሁለተኛው ስቴፕ ሊሆን የሚገባው ሁለተኛው አመላለሳችን ሊሆን የሚገባው በፍትህ ወደ ፍትሃዊ አካል መሄድ ነው፣ ወደ ፍርድ ቤት መሄድ ነው፣ ወደ ህግ አስከባሪዎች መሄድ ነው፣ ፖሊሶች ጋር መደወል ነው፣ ከፖሊሶች ጋር ማበር ነው፣ ከህግ አስከባሪ ጋር መቆም ነው። ምክንያቱም አላህ ቁርአን ላይ አጢዑ ላህ ወአጢዑ ረሱለ ወኡሊ ልአምሪ ሚንኩም ሲለን ምልከታው ማለት ነው አላህን ታዘዙ፣ ነቢዩን ታዘዙ፣ እንዲሁም በእናንተ ላይ የበላይ ተደርገው የተሾሙትን ታዘዙ በሚለን ወቅት ምልከታው ምንድን ነው የሚያሳየን? እንደ አንድ የኢስላማዊ ህብረተሰብ በዛ በእነሱ ላይ የተሾመውን አካል ሄደው ነው እንትን የሚሉት ጥገኝነት የሚጠይቁት፣ ይሄ ነገር እንደዚህ ተፈጥሯልና ፍታልን የሚሉት በዛ ነው። ያ ሁኔታ በማይቻልበት ወቅትና ሁኔታዎችን ከአቅማቸው በላይ በሚሆንበት ወቅት ማንኛውም ፍትህን ሊያስከብርላቸው የሚችል አካል ጋር ነው መሄድ ያለባቸው እንጂ ፍትህን በራሳቸው መውሰድ አይችሉም። ፍትህን በራሳችን መውሰድ የምንችል ቢሆን ኖሮ አገር ላይ ፈሳድ እናመጣለን። አንዱ እንደዚህ ተጎዳው ይልና ፍርድ ቤትን መቋቋም ላያስፈልገው ነው። ምክንያቱም የራሳችንን ፍርድ ቤት በየቤታችን ልንሰራ ነው ማለት ነው። ደግሞ የየራሱን ፍርድ ቤት በሚያደርግበት ወቅት ሰው ሁልጊዜም ጥሩም አለ መጥፎም አለና፣ ስለዚህ በደለኞች ፍርድ ቤቶች በጣም ሊስፋፉ ነው ማለት ነው። ለዚህ ነው ሰዎች በአንድ ላይ ጥሩ የሆኑ አካሎች ተሰብስበው የራሳቸውን የእያንዳንዱን ህዝብ የሚወክል ሰው ተሰብስቦ የራሱን ፍርድ ቤት ለሁሉም የሚበጅ የሆነ ፍርድ ቤትና ህገ ደንብ እንዲኖራቸው የተፈለገው። ስለዚህ በዛ ህገ ደንብ መሰረት ለዛ ህግ ማደር ግድ ይላቸዋል። ያ ህግ ከቁርአን ከሐዲስ ጋር እስካልተጻረረ ድረስ ማለት ነው። ግልጽ ነው። ያ ህግ ከቁርአን ጋር ከሐዲስ ጋር እስካልተጻረረ ድረስ አሁን አንድ ከሙስሊምና ከሙስሊም ካልሆኑ ህብረተሰቦች ጋራ ከክርስቲያኖች ከመሳሰሉት ጋር የሚኖር ህብረተሰብ በስምምነት ያቋቋሙት የሆነ ፍርድ ቤት ካለ ያ ፍርድ ቤት
በደል ነገር እስካልፈረደ ድረስ በደልን እስካልፈጸመ ድረስ በፍትሃዊ መንገድ ከሱ ጋራ መቆም ግድ ይላቸዋል። ይሄንን ነው ነብዩም ሰለላሁ ዐለይሂ ወሰለም ያደረጉት። የራሳቸው ሁሉ ነገር ተስተካክሎ የራሳቸው ነው ፍርድ ቤት ተቋቁሞ ፍርድ ለነብዩ ሰለላሁ ዐለይሂ ወሰለም እና ለአላህ እስከሚሆን ድረስ ያደረጉት ነገር ምንድነው? በዛ ጊዜ የነበሩት ሙሽሪኮቹ፣ ጣዖት አምላኪዎቹ፣ ሌሎቹም አይሁዶቹ ምናምን ባሉበት እነርሱ በሙሉ ተሰብስበው አገር ላይ ሰው እንደዚህ ሲሆን እንዲናረጋለን፣ ከዚህ አካባቢ መጥቶ ከተበደለ እንዲናረጋለን፣ ከዚህ አካባቢ ጦር መጥቶ ቢወጋን አብረን እንዲናረጋለን የሚል ስምምነት ተጽፎ ያ ስምምነት በካዕባ ላይ ተንጠልጥሎ ሁሉም ለዛ ህግ ያድር ነበር። ያንን ህግ ነብዩ ሰለላሁ ዐለይሂ ወሰለም እስልምናም ከመጣ በኋላ አጽድቀውት ነው ያለፉት። ምን ብለው ነው ያለፉት? ነብዩ ሰለላሁ ዐለይሂ ወሰለም ለው ዱዒቱ ኢለይሂ፣ ይሄ ህልፈ الفضول የሚባለው ማለት ነው። እና በእስልምናም ላይ ልክ የሆኑ ፍርዶችን የሚፈርዱ አካሎች አብረውን የሚኖሩና አብረውን የህይወት ተጓዳኝ የሆኑ ሰዎች አብረን በምንኖርበት ወቅት የሚወጣውና አብረን ተስማምተን የምናጸድቀው ህግ ላይ ከቁርአንና ከሐዲስ እስካልወጣ ድረስ በሚለው ነው። ምክንያቱም አለመስማማት ይሄ ህግ ላይ እኔ አልስማማም ማለት መብታችን ነው፣ ያ ከቁርአንና ከሐዲስ የወጣ ወይም ደግሞ ከእስልምናው መንፈስ የወጣ በሚሆንበት ወቅት ማለት ነው። ስለዚህ ያ ግን ኢን ጀነራል ወይም በጠቅላላው መልኩ ከቁርአኑ ኮንሰፕት ወይም ህግ ያልወጣው የሆነው ፍርድ ላይ ግን የግዴታ ከህብረተሰቡ ጋራ አብረን ልንሳተፍ ይገባል ማለት ነው። ኦኬ። ስለዚህ በዚህ መሰረት ማንም ሰው የትም ቦታ ላይ አንድ በደል በሚደርስበት ወቅት ያንን በደል በራሱ አይደለም ሊገፈትር የሚችለው፣ ያንን በደል ሊገፈትርለት ወይም ያንን በደል ሊቋቋምለትና ለዛ በደለኛ ፍትህ ሊሰጥለት የሚገባ የሆነ አካል እስካለ ድረስ ወደዛ ነው መሄድ ያለበት። ለዚህ ነው በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ያ ስምምነት ያስፈለገው። እንዲሁም ነቢዩም ሰለላሁ ዐለይሂ ወሰለም ኢቭን ሌላው ቀርቶ በእስልምናው ህዝብን በማስተዳደር በነበሩበት ጊዜ አይሁዶቹን፣ ክርስቲያኖቹን፣ ሌሎቹንም ህብረተሰቦች አብረዋቸው ያሉትን በምን መልኩ ነው ከነሱ ጋራ ምንኗኗረው፣ በምን መልኩ ነው ከነሱ ጋራ የምንካሄደው በሚለው የራሱን የቻለ ከቁርአኑ ጋራ አንድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያወጡት የነበረ የራሱ የሆነ መተዳደሪያ ደንብ ነበራቸው። በዛ ነው ሲተዳደሩ የነበረው ማለት ነው። ኦኬ። ስለዚህ በዚህ ሂደት ውስጥ አሁን በአገራችን ላይ በምናይበት ወቅት ማንኛውም ሰው የራሱ የሆነ አንድ ነገር በሚመጣበት ወቅት ከቻለ መጀመሪያ በፍትህ በሰላም በጥሩ መልኩ ለመገፍተር መሞከር አለበት። ሁለተኛው ስቴፕ የሚሆነው የሌላ የፍትህ አካል እሱን ሊያግዘው የሚችል በሱ መታገዝ ነው። ሶስተኛው እና ሌላው ምንም አማራጭ የሌለው የሆነ አጋጣሚ በሚመጣበት ወቅትና ፊት ለፊት የተጋረጠ ማለት ለምሳሌ አንድ ሰው ሊመታው መጣ ፊት ለፊት እሱ እና በሆነ አይነት መልኩ ቢያጠቃው የዛኔ መን ቃተለ ዱነ ማሊሂ መን ቃተለ ዱነ ዒርድሂ መን ቃተለ ዱነ አይዘን يعني نفسه نفس لمادان جنزب لمادان مستوننا بيتسابوچو لمادان بميادرغو تنقنق بميهونو نجر الله سبحانه وتعالى اند شهيد نو ميقطرو نو مالت منم طفات اند سرا ايقطرم مكنياتوم راسون ديفنس لمارن يا راسون راسون لمكلاكل بميوسدور مجا مالت قدم يالنون جن ملكام اسابيوچن هيدو نو مچرشا لاي ከአቅሙ በላይና ምንም አማራጭ የሌለው የታይሚንግ ጉዳይ ምንም ሰዓትም የማይፈቅድለት በሚሆንበት ወቅት ማለት ነው። በዛም ወቅት ላይ እንኳን አላህ ስብሐነሁ ወተዓላ ሚለው فإذا عوقبتم فعاقبوا بمثل ما عوقبتم به فإذا عاقبتم فعاقبوا بمثل ما عوقبتم به ምን ማለት ነው? አንድ ሰውን መቅጣት በምትፈልጉበት ወቅት ወይም እንደዚህ አንድ በጣም አጣብቂኝ ሲቹዌሽን ውስጥ ገብታችሁ የግድ ከዛ ሰው ጋር ዲል ማድረግ ወይም የግድ ያንን በደል ማስቆም አማራጭ የሌለው ሁኔታ በሚሆንባችሁ ጊዜ የዛኔ እናንተ በተበደላችሁት ልክ ነው የምትበድሉት ነው የሚለን እንጂ ለምሳሌ በጥፊ ለመታህ ሰው ግድያ ውስጥ መግባት የለብህ። ለሰደበህ ሰው አሁንም ገጀራ ማንሳት አትችልም ወይም መበደል አትችልም።
አሁን አብዛኛው በአብዛኛው ጉዳቶች እየደረሱ ያሉት አንዳንድ ጊዜ ሰደብከን ሊሆን ይችላል፣ ናቅከን ሊሆን ይችላል፣ ወይም የኔን ባንዲራ አውረድክብኝ ሊሆን ይችላል። ስለዚህ በእንደዚህ አይነት የተነሳ ያንን ለዛ ለተደረገብህ በደል የማይመጥን የሆነ ወይም ከዛ ከፍ ያለ እርምጃ መውሰድ በእስልምና ክልክል ነው። ስለዚህ ያ በደሉን የሚመጥን የሆነ ያውም በጣም ፍትጊያ እንኳን ሆኖ ድብድብ ውስጥ እንኳን ሰውየው በገባ ጊዜ መጠን ላይ ሊጠነቀቅ እንደሚገባና ልክ ሊያልፍ እንደማይገባ፣ በምት ለቆመ ሰው ላይገድል፣ በስድብ ለቆመ ሰው ላይመታ፣ እጁን ላይሰነዝር የመሳሰሉትን ሁሉ ጥንቃቄ ማድረግ አለበት ማለት ነው። ይሄ ነበረ ስለ ጀስቲስ ወይም ስለ ፍትህ ዛሬ ኹጥባዬ በአጠቃላይ የነበረው። በመጨረሻም ሁሌም እንዳደረግኩት እዛም ላይ አሁንም እናንተን የማስታውሰው ለተበደሉ ሰዎች፣ ለተጎዱ ሰዎች ከየትም ይሁኑ ከማንኛውም አካል ይሁኑ ሃይማኖታቸው፣ ዘራቸው፣ ቀለማቸው፣ ጾታቸውን ሁሉንም ሳናይ በማንኛውም መልኩ የተጎዳ ሰው ጎን ላይ መቆም አለብን፣ ከተጎዳ ሰው ጎን መቆም አለብን። ስለዚህ በዛ ለተጎዳው ሰው ኢንሻአላህ እርዳታዎችን መስጠት አለብን የምንችለውን ያህል። በተለያዩ ለምሳሌ ድርጅቶች በኩል ለጎፈንድሚ ተብለው ለእርዳታ ለእነዚህ ሰዎች በተዘጋጁት ላይ እርዳታችንን ኢንሻአላህ እንቀጥል። በአካል የምንችል ሰዎች እዛው አካባቢ ኢንሻአላህ እንቀጥል። በተረፈ አንድ ወንድሜ መስዑድ ማሻአላህ መረጋጋት አልቻለም። ልክ ነው፣ መልስ እየሰጠሁት ነው። እዛው ላይ የጠየቀውን ጥያቄ መልስ እየሰጠሁ ነው። በደንብ ኢንሻአላህ እያዳመጥክ ቢሆን ደስ ይለኛል። ኢንሻአላህ ተዓላ በሙስሊም እና ሙስሊም ብቻ ባለበት አካባቢ ላይ እና እስልምናን ብቻ የእስልምናን ሙሉ በሙሉ ከቁርአኑ ላይ ብቻ ወስደው መተዳደር የቻሉ ሰዎች ለብቻቸው ነው ሁኔታቸው የሚሆነው። ቀጥሎ ደግሞ ያንን በማይችሉበት ጊዜ ሙስሊሞችና ሌሎች አብረው በሚኖሩበት ጊዜ ደግሞ የሚሆነው ሂደት ደግሞ ራሱን የቻለ ነው እንጂ አብሮ እየኖረ ባለበት ሁኔታ የኔ ብቻ ብሎ በማይችለው ያላቅሙ ማለት ነው ያንን ነገር ለማስፈጸም በሚሄድበት ወቅት የባሰ ፈሳድ ከዛም የበለጠ አሁን ያለው አይነት የደም መፋሰስና እርስ በርስ መጣረስ ነገር እንዳይፈጠር እስልምናችን ሁሉን ነገር በስቴፕ ነው ያስኬደው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አቅማቸው በነበሩበት ጊዜ መካ አካባቢ በነበሩበት ጊዜ የነበረው ሂደት፣ ቀጥሎ መዲና በገቡበት ጊዜ፣ መዲናም ሆነው ደግሞ አቅማቸው በተወሰነ ደረጃ በነበሩበት ጊዜ የራሳቸውን አስተሳሰብ ሸጠው አስተላልፈው ሰዎች ተቀብለዋቸው ከዛ ሁሉም ሰው ተስማምቶ አንድ አስተዳደር ውስጥ ሲገባ ያ ሌላ ሲቹዌሽን ነው ያለው። ራሱን ሁሉም አንዚሉ አልኡሙራ ፊ መናዚሊሃ ወይም ነገሮችን በቦታዎቻቸው ነው ማስቀመጥ ያለብን። በእስልምናችን ተደሩጅ የሚባል ነገር አለ ማለት ስቴፕ ወይም ደግሞ እርከኖችን መጠበቅ የሚባል ነገር አለ በማንኛውም ሂደት ላይ። እንደዚሁም አላህ ሱብሓነሁ ወተዓላ በቁርአን ላይ ራሱ እንደነገረን ይህን ያህል ቁጥር ስትደርሱ ይህን ያህል ቁጥር ስትሆኑ እንዲያድርጉ እያለ በቁርአን ላይ የተለያዩ ምልከታዎች አሉ። በተለያዩ ትግሎች ወቅት እንደዚሁም ደግሞ በተለያዩ ሀሳቦችን ለሌሎች በማስረጽ ረገድ ይሄ ሁሉ ነገሮች ሊካተቱና ይሄ ሁሉ ነገሮች በሂሳብ ውስጥ ሊገቡ ይገባል። እና ኢንሻአላህ በዛሬው ዕለት የነበረው ርዕሴ ቢያንስ በየግላችን በየጎረቤቶቻችን ላይ በአካባቢያችን ባሉ ሰዎች ላይ እንዴት አድርገን ነው ፍትሃዊ የምንሆነው የሚለውን ፓርት ነው በብዛት ላሸራሽር የወደድኩት። አላህ ሱብሓነሁ ወተዓላ በሰማነው እንዲሁም በተናገርነው የምንሰራና የምንጠቀም ሰዎች አላህ ያድርገን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።